ሰላም ውድ ተመልካቾች ዛሬ ማሳያችሁ ኮፒራይት ክሌም ያለውን ቪዲዮ በቀላሉ እንዴት አድርገን ቪዲዮውን ዲሊት ሳናደርግ ኮፒራይት ክሌሙን ሪሙቭ እንደምናደርግ ነው። ዋው! ቪዲዮአችን ብዙ ተመልካች እንኳን ቢኖረው ኮፒራይት ክሌም ካለበት በዛ ቪዲዮ ብር መስራት አንችልም። ምክንያቱም ዩቲዩብ ኮፒራይት ክሌም ባለው ቪዲዮ ላይ አድ ሳይለቀም ማስታወቂያ ማለት ነው። ስለዚህ እኔ አሁን በማሳያችሁ መንገድ ኮፒራይት ክሌም ያለባችሁን ቪዲዮ በቀላሉ ኮፒራይት ክሌሙን ሪሙቭ አድርጋችሁ ብር መስራት ትችላላችሁ። አሁን ቀጥታ ወደ አሰራሩ ነው የምገባው። ተከተሉኝ። እንዳያችሁት እኔ ኮፒራይት ክሌም የተደረገብኝ በተጠቀምኩት ባክግራውንድ ሙዚክ ነው። ስለዚህ ይሄን ኮፒራይት ክሌሙን ሪሙቭ ለማድረግ ሰሌክት አክሽን የሚለውን ከነካም በኋላ እንደዚህ ሶስት ምርጫ ይመጣልናል። የመጀመሪያው ትሪም አውት ሴግመንት የሚል ነው። ይህ ማለት ቪዲዮአችን ላይ ኮፒራይት ክሌም የተደረገብን ቦታን ቆርጦ እንዲያወጣልን ነው፣ ክሮፕ አድርጎ ማለት ነው። ሁለተኛው ላይ ደግሞ ሪፕሌስ ሶንግ ነው። በሌላ ኮፒራይት ፍሪ ባክግራውንድ ሙዚክ ለመቀየር ከፈለግን ነው። ሶስተኛ ላይ ያለው ደግሞ ሚውት ሶንግ የሚል ነው። ኮፒራይት ክሌም የተደረግንበትን ድምጹን እንዳይሰማ ማድረግ ነው። ለምሳሌ ሙዚቃዎችን ተጠቅመን ከሆነ ያ ሙዚቃ ድምጹ እንዳይሰማ ለማድረግ ነው የሚጠቅመው ማለት ነው። ስለዚህ እንደዚህ አድርጋችሁ ኮፒራይት ክሌሙን ሪሙቭ ማድረግ ትችላላችሁ። የዛሬው ቪዲዮ ይሄንን ይመስል ነበር። ጠቃሚ እውቀት እንዳገኛችሁበት ተስፋ አደርጋለሁ። አብዛኞቻችሁ ሰብስክራይብ ያደረጋችሁ አይደለም። እባካችሁን ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ።